በሽታ ካወቀው? ህመም ከጀመረው 6 ወር ሆኖታል። ሰሞኑን ግን አንድ 15 20 ቀን ጥቁራን በሳ ነበር። ቁራን በሳ ነበር። ስለዚህ በዛ ተስፋ ስለቆረጣችሁ የእግዚአብሔርን እጅ ለማየት እዚህ መጣችሁ። የዛሬ አመት ይዘነው መተን ደጅ ደርሶ አልገባም ብሎ ተመለሰ። ብሎን ሄደ። አሁን ግን ገባ። እንደሜ ደና ነው ወይ? ተፈውሳል ደጀኔ። አሜን። አሜን በላ። አሜን። እስኪ እጆችን አንሳና ነፃ ነኝ በል። መኝታ ላይ ለረጅም ጊዜ ታሟል። የታላብሮት ይዞት የመጣ ምን ነው በርሚያመው እንደሜ የደም ካንሰር የሆነ ካንሰር። ስለዚህ መሄድ አይችልም። ኦሬዲ ጥሎታል በሽታው። ተኝቷል። አቅም የለውም። ምግብ ሲበላ አይቀመጥም። መቀመጥ ሁሉ አይችልም። አይደለም መቆም ያስመልሰዋል። ማይ ጋድ የእግዚአብሔር መንፈስ አሁን በላዩ ላይ አለፈ። አሜን። ይሄ በሽታ ለዘላለም ከሱም ከዘሩም ላይ ተመታ። አሜን። ተፈወሰ። አሜን በሉ። አሜን። ከየት ሀገር ነው የመጣችሁት? ወለንጭቲ። ለስንት አመት ነው ግን ይሄን በሽታ ካወቀው? ህመም ከጀመረው 6 ወር ሆኖታል። ሰሞኑን ግን አንድ 15 20 ቀን ጥቁር አንበሳ ነበር። ጥቁር አንበሳ ነበር። ስለዚህ በዛ ተስፋ ስለቆረጣችሁ የእግዚአብሔርን እጅ ለማየት እዚህ መጣችሁ። ብዙ ጊዜ ሁለት ጊዜ ይዘነው መተን እዚህ ደጅ አድርሶን ጥሎን ይመለሳል። ይመለሳል ራሱ። ይሄንን ፕሮግራም ባለቤት የተወደዋለች የዛሬ አመት ይዘነው መተን ደጅ ደርሶ አልገባም ብሎ ተመለሰ። ጥሎን ሄደ። አሁን ግን ገባ። ሌላ ጊዜ ማምጥተ ነው አልገባም ብሎ ጥሎን ሄደ። እልልታ ያለው ኢየሱስ ጌታ ነው። አሜን። አንድ ሰው ጮሆ ኢየሱስ ጌታ ነው ይበል። አሜን። አሜን። ወንድሜ ደና ነው ወይ? ማን ነው ስምህ? ደጀኔ። ደጀኔ ከየት አገር መጣ? ወለንጭቲ። ኢየሱስ ክርስቶስ ከወለንጭቲ የመጣውን ይሄን ወንድሜ ለዘላለም ፈውሶታል። አሜን። ተፈውሳል ደጀኔ። አሜን በላ። አሜን። እስኪ እጆችን አንሳና ነፃ ነኝ በል። ነፃ ነኝ። ተናገር እንደገና። ነፃ ነኝ። ተናገር እንደገና። ነፃ ነኝ። እልልታ ለጌታ። እየተራመደ እየተራመደ ለ16 ዓመት ጌታ ያለ ነበረች 6
በሽታ በኢየሱስ ስም አሜን። ምስክርነታችሁን ይዛችሁ ትመጣላችሁ። ዶክተር ነጻ እንደሆነ ይናገራል። አሜን። እጁን ኪሱ ከቶ ሰላም ሆኖ ይመጣል። አሜን። እያጨበጨባችሁ እልልታ እየሰጣችሁ ለእግዚአብሔር ክብር ሂዱ ወደ መቃብራችሁ። ሃሌሉያ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።